سلام بيتسابوش عرادس بوديو تشيمي كربوبات والتا متمرجاوش ودنان تيدر سالو عبراتشون كوي بقوي تاتشن يكلل رسا مستراد روج يمك علي قبنيت بتقرأي كلل يتجمرا ويبس ترانسبورت عقل روت بقوامي ناس لماس قتل أمريكا نيوكري لتشكاوي مركبوشوان ودرب كوريا لتلك سلمونوانا ليلوش مرجاوشن نملكتالا نسكمج عرشا ونتكتاترون باكوروت كابز ودك أدامي مرجاوش سنامرا بابرتسغنا بارتي مكتل بريزيدانت آدم فارا يتمرى يكلل رسا مستراد روش لوكان بودن بتقرأي وكرو يميكينيونا بسامينو تورنات وقت كفتانيا قراتي رسا باتشون اندوستريوش تزواورو قميتوال بودنو بتورنات وقت سافي قراتي رسا باتشون يسمايا يمنبرد مامرشا فابريكاننا شيباليزر اندوستريوشن قميتوال زاريت وات يهولوم كلل رسا مستراد روش يادي سابانا يدريدوا كتا ماسترادر كنتيباوشن يازالوك مكالي ألولا بانا كاورو بلان مارفة سيدرسو يتقرأي كلل جيزيو استرادر يسلا هلا فيوش የሃይማኖት አባቶችና የመቀሌ ከተማ ነዋሪዎች ደማቅ አቀባበል አድርገውላቸዋል። የርዕሰ መስተዳድሮቹ የመቀሌ ጉዞ ለትግራይ ክልል አጋርነታቸው ለማሳየትና በመልሶ ግንባታ ሂደትም ድጋፍ እንደሚደረግ ተጠቁሟል። ትግራይ ክልል በሙከራ ደረጃ የተጀመረውን የትራንስፖርት አገልግሎት በቋሚነት ለማስቀጠል እንደሚሰሩ የሥራ ኃላፊዎች አስታወቁ። አገልግሎቱን በቋሚነት ለማስጀመር የትራንስፖርትና ሎጂስቲክ ሚኒስቴር ያፋርና የአማራ ክልል የትራንስፖርትና ሎጂስቲክ ዘርፍ ተቋማት ኃላፊዎች በጋራ መግለጫ ሰጥተዋል። በዚህም ወደ ትግራይ ክልል በሙከራ ደረጃ ከሚያዝያ 14 ጀምሮ የተጀመረውን የኤፕስ ትራንስፖርት አገልግሎት በመደበኛነት ለማስቀጠል ከመመለከታቸው አካላት ጋር የዝግጅት ስራዎች እየተሰራ እንዳለ ተገልጿል። በትግራይ ክልል ከዛሬ ጀምሮ ሁሉም አይነት ትራንስፖርት በመደበኛነት ወደ አገልግሎት እንደሚገባ የተገለጸ ሲሆን አገልግሎቱም ሳይስተጓጎል እንደሚሰጥ በትብብር እንደሚሰሩ ክልሎቹ የሥራ ኃላፊዎች አስታውቋል። የነዳጅ ጥረት ያጋጠመ ለማስመሰል የሚሞክሩ ማዲያዎች ላይ እርምጃ እንደሚወስድ የነዳጅና ኢነርጂ ባለስልጣን አሳሰበ። ባለስልጣኑ አንዳንድ የነዳጅ ማዲያዎች ሆነ ተብሎ የነዳጅ ጥረት ያጋጠመ ለማስመሰል መሞከራቸው በትክክል እንደተደረሰበት አመልክቷል። በሀገር ውስጥ በቂ ነዳጅ አቅርቦት መኖሩ የታወቀ የነዳጅ ጥረት ይከሰታል የሚሉ አዋኪ መልእክቶች ሆነ ተብለው የሚነዙ በመሆኑ ህብረተሰቡ እንዲገነዘብ አስተውቋል። ወደ ውጪ መረጃዎች ስናመራ አርጀንቲና ከቻይና ለምታስገባቸው ምርቶች በዩዋን ልትከፍል ነው። አገሪቱ ለምርቶች የምትፈጽመው ክፍያ በዶላር ሳይሆን በቻይና መገበያያ በዩዋን ልትከፍል መሆኑን ነው የሀገሪቱ ኢኮኖሚክ ሚኒስቴር ሰርጂዮ ማሳይ ገለጹት። አርጀንቲና በሚያዝያ ወር ብቻ ወደ 1 ቢሊዮን ዶላር ግምት ያላቸውን የቻይና ምርቶች በዩዋን ለመክፈል ያቀደች ሲሆን በቀጣይ በየወሩ ወደ 790 ሚሊዮን ዶላር የሚጠጋ ግምት ያላቸውን ምርቶች በዩዋን እንደምትከፍል ተጠቁሟል። አሜሪካ ከ40 አመታት በኋላ ኒኩሌር ተሸካሚ መርከቦቿን ወደ ደቡብ ኮሪያ ልትልክ መሆኗ ተገለጸ። የደቡብ ኮሪያ ፕሬዝዳንት ዮን ሱክ ዬል በዋይት ሃውስ ከፕሬዝዳንት ጆ ባይደን ጋር ከመከሩ በኋላ ሰሜን ኮሪያ በጋራ ለመመከት ያስችላል የተባለውን ስምምነት ተፈራርመዋል። ሀገራቱ በደረሱት ስምምነት መሰረት አሜሪካ በተወሰነ ጊዜ ልዩነት ወደ ደቡብ ኮሪያ ኒኩሌር ተሸካሚ መርከቦቿንና ቦምብ ጣይ አውሮፕላኖቿን ለመላክና በኒኩሌር እቅዶቿ ዙሪያ ደቡብ ኮሪያ ለማሳተፍ መስማማቷ ተገልጿል። ደቡብ ኮሪያ በበኩሏ የራሷን የኒኩሌር ጦር መሳሪያዎች ለማምረት ከስምምነት ላይ መድረሷን ሮይተርስ ዘግቧል። ውድ ተከታታዮቻችን ለዕለቱ ያዝናቸው አልታ ምጥን መረጃዎች ይህን ይመስላሉ። መረጃዎቹን ያጠናቀረው አድማሱ አራጋው ሲሆን አብራችሁ የቆየሁት የሩስ ወርቁ ነበርኩኝ። አብራችሁ ስለነበራችሁ እናመሰግናለን። ሰላም።